የእግዚአብሔር ሰላም ለእናንተ ይሁን ጌታ ወገኖች እንዴት ናችሁ? ዛሬ ምናየው ወንጌል ነው እየተናገርከ ያለው ወይስ ትንቢት? መነሻችን የሚሆነው ሮሜ 1:16 እዚህ ጋር የጌታ ቤተሰቦች ሐዋርያ ጳውሎስ እናለ በወንጌል አላፍርም ለእናንተ ለሮም ደግሞ የሮሜሶች ወንጌል ለመስበክ መጥቻለሁ። አያችሁ? ማይታፈርበት ለምን ካላችሁ በሱ በክል ከተነገረ በኋላ የእግዚአብሔር ኃይል ያልፋልና ለማዳን የሚለው ለፈውስ ለጠነት ብሬክሱ ማዳን የሚያስፈልገው ጨለማ ስራ መውጣት ይሆናል። ወንጌል ከተናገራችሁ በኋላ የሚያልፈው ነገር ወንጌል ምን ማለት ነው? መልካም ዜና። ዜና ምን ማለት ነው? የተጨረሰ ነገር ማውራት። ለምሳሌ ኤስቪቲ አለ እዚያገር ኢቲቪ አለ ኢትዮጵያ፣ ኤርቲቪ አለ ኤርትራ፣ አልጀዚራ አለ አረብ፣ ሲኤንኤን፣ ቢቢሲ እና አሜሪካን ካናዳን አሉ። የሚያወሩልን የተቀዘፉ ሰዎች፣ የሞቱ ሰዎች፣ አደጋ የተጣለባቸው ሰዎች፣ የገቡ ፕሬዚደንቶች፣ የወጡ መሪዎች፣ የተጨረሰ ስራ ነው የሚያወሩ። ሆነ ሆነ ሆነ፣ ተፈጸመ ተፈጸመ፣ ሰበር ዜና ሰበር ዜና፣ የተጨረሰ ስራ ነው የሚያወሩ እንጂ ፕሮፌስ ለመቼ አይደለም የሚናገሩ። እናንተ በህይወታችሁ ይሁን በሌላ ሰው ህይወት ምን የተናገሩት ነው? የተጨረሰ ስራ ወይስ ሚጨረሰ? ሉቃስ 13:18 ኢየሱስ መጣና የታሰረች ሴት ምን ያላት? ተፈተሻ። ማቴዎስ 9:29 እንደ እምነታችሁ ሆነላችሁ። ማቴዎስ 9 ምዕራፍ ያቺ ሴት ተኝታ እንጂ አልሞተችም። አያችሁ? ለዝነቱ ኢሳይያስ 3:10 ምን ነው የሚለው? ለጻድቅ ፍሬው ያገኛልና ድል ነስተሃል በለው። በጌታ በኢየሱስ ከዛሬ ቀን የምትናገሩ የተጨረሰ ስራ ይሆናል። ማስታወቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ከጃንዋሪ 1 2022 ጀምሮ አስፈላጊ የሆኑ አርዕስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቲዩብ ገጻቸው ላይ እንደሚሰራጭ እናስታውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቲዩብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሱ ደውሉን ይጫኑ። ተጨማሪም በአማርኛ ቋንቋ የምናስተላልፈው ዩቲዩብ ቪዲዮዎችን ለማግኘት አማርኛ የሚለው ምልክት ይጫኑ። እናንተ ተባርካችኋል።